عند قنجي ليج اغنيو نو اسوقاتشي نو يا باشا لبس نو يلبسهچو امرو متامرو نو اورشا نبرا ا ليتيوب بيتسوقشي لا سوقشي اوكي شكري لو مرام بلالچ ريدي اند ولاد سوس السلام عليكم ورحمة الله وبركاته كبرتنا كلنا تملكاوتشي اندمنا اللاتشو ياو فلوغ كسران تنشكو ايان زاري رمو ياو كواد دنيا يقونان يونا بوتا ناسايات شوالان هاي بلاتشو السلام عليكم ورحمة الله وبركاته ديت ناتشو سلام نو عمان ناتشو حبيبن كزيبا في تولات فيديو لاي تاكوتا اللاتشو عدي سار الله لابيت عشين مالينا ስለዚህ ዛሬ ጣም ቆንጆ ቦታ ማሳያችኋል አዲስ የሆናችሁ ቤተሰቦች ካላችሁ ሰብስክራይብ ማድረግ እንዳትረሱ እንኳን ደህና መጣችሁ ወደ ቪዲዮ ቦታው እንግዲህ ከተከፈተ ኦልሞስት ትንሽ ቆየ አይደል ያ ቆየ እና እስካሁን አልመጣንም ይመስለኛል በጣም ከዘገይቱ ስጠኛ ነን አላየንም አክቹሊ እኔ እንደዛ አይነት ሲከፈት ቶሎ የማየቱ ልምድ የለኝም ከኔ ግን ያው አንተ ትሻላለ መሰለኝ አይደል ስለዚህ ዛሬ ያ ያ ያ ኖ ኖ ኖ አይደለም እኔ አንተ አዲስ ቦታዎችን የማየት ልምድ አለ አይደል ይሻላል ካንተ ይሻላል እኔ በጣም ከተከፈተው ልምስት ካንተ አመት በኋላ ላይክ እንደዛ ነው በጣም ብዙ ቦታዎችን ማየው ነው ውስጥ ላይ ገብተናል እንግዲህ ገና ከመጀመሪያው በጣም አስገራሚ ነገሮችን እያየን እንገኛለን ገብታ ተቀመ አይደል የመጀመሪያ ጊዜ ያ የመጀመሪያ ያምር ቦታ ነው በጣም ያምራል ገና ከመጀመሪያው በጣም ብዙ አስደናቂ ነገሮችን እያየን ነው ከዚህ በላይ የምታያቸው ያውኛ ፕላኔቶች ናቸው እዚህ ጋር ደግሞ በጣም ትላልቅ ስክሪኖች አሉ የተለያዩ ነገሮችን ዲስፕሌይ የሚያርጉ ማለት ነው ያ ሙዚየሙ የላይኛው ክፍል እያየነው ነው አሁን አይ ቲንክ ገና መንገዱ ገና ያለ ነው በነገራችን ላይ ምሳ አልበላንም ገና በጣም እርቦናል ምሳብን በላ በጣም ደስ ይለናል ስለዚህ ምሳችንን እናሳያችኋል ሙዚየሙን እንደዚሁ እናሳያችኋል ተወሰነ ሰው አለ ፎቶ ምንነሳለ አብዛኛው ሰው ያ ፎቶ ምናምን ምንነሳ ሰው ነው የውጭ ዜጋ ብዙ አይታይም ያ አልፎ አልፎ ናቸው ያሉት ሜቢ ዲያስፖራዎች ነው መስሎት ያ በተለይ ቅዳሜ ነው ብንመጣ ደግሞ ይበለጠ ብዙ ስራዎች ማየት እንችል ነበር ታዳጊዎች እየሰሩት ያሉትን ስራዎች በደንብ መመልከት እንችላለን ነቀርባቸው አዎ ነቀርባቸው አሉ በቃ በጣም ብዙ ስራዎች አሉና ዛሬ ላይ ግን ምናልባት የትምርት ጊዜ ስለሆነ አሁን የስራ ሰዓት ነው ሞስት የሉ ማለት ይችላል አይገኝም ተብሎ ደሞ ይታሰባል ለዛ ስለሚታሰብ የተለየ ነገር ላቀርብልን ይችላል Thank you.
አሁን ያለነው የሙዚየሙ ውጨኛ ክፍል ኖ አሁን ያለነው የሙዚየሙ የላይኛው ክፍል ጋ ነውና እንደምታዩት በጣም ጅግ የሚገርም ቪው ያለው ቦታ ነው። በጣም ነው የሚያምረው። ፎቶ መነሳት ለሚፈልግ ሰው እዚህ ቦታ ላይ መጥቶ ቢነሳ እጅግ በጣም የሚያምር ቪው ነው ያለው። እጅግ በጣም ያው ዘመን ከፍ ያለ ቦታ ነው። እኔ በጣም ነው የወደድኩት። ፀሐይ አለው። ሰኒ ነው። ስልክ እያወራ ነው። እባክህ ትቅረጽበት። ሰውዬ ምንድን ነው ቦታው? በጣም ሰኒ ነው። በጣም ነው የሚያምረው። ነፋሻማ ነው ምናምን ነገር። በጣም ነው የተመቸኝ። እዚያ ደግሞ ሚረር አለ። ሰክር ማለት ነው። ይኸውላችሁ ሚስቱ ጋር እያወራ ነው። በለሰማችሁ የሚያወራው ከየት አግኝቶ ነው? ሄለውት መንጋ ያወራ ነው። ሰብለ ጋ ነው መንጋ ያወራ ነው። ወላሂ በይ ላይኛው ፓርት ላይ የሶላር ሲስተም አለ። ያው ትንሽ ዘመን ያለ ፊልም ነው። እዚህ ቦታ ከመጣን እኛስ ለምን ፎቶግራፊ ቀርብን አይዘን? እንግዲህ በጣም ያበዱ ፎቶዎችን ተነስተናል፣ እናሳያቸዋል። በጣም ነው የሚያምሩት። ትላንትና በየአይነት ያለት የመጨረሻ ማለት ነው። ምሳ አልበላንም። ዞር ዞር ብለን አይተናል። ግቢ በጣም ነው የሚያምር። ወላሂ በጣም ነው የሚያምር። ምን መብላት እንዳማረኝ ታውቃላችሁ? አይ ነው ፍርፍር እንደምትሉ አውቃለሁ፣ ግን ዛሬ ደግሞ በየአይነት ነው። በጣም ያማረኝ ማለት ነው። የለም በየአይነት የሚባል ነገር የለም። ስለዚህ አሪፍ በየአይነት ካላችሁ እዚህ ቦታ ላይ እንበላለን። ከሌለ ደግሞ ያው ሌላ ቦታ ለመብላት እንሞክራለን። በሚያሳዝን ሁኔታ ምሳ ልበላ ነበረ። ተናዞር እንጂ በሚያሳዝን ሁኔታ ምሳ የሚባል የለም። በጣም እርቦን ነበረ። በተለይ ደግሞ እሱ ሲነጫነጭ ነበር እና ራብ አልችልማ። እራብ የሚባል ነገር አይችልም። ሰው ምግብ የለም። በጣም ያሳዝናል። ስለዚህ ውጭ ያው ምግብ እንፈልገ ነው ላይ ጋ ከጀርባችን ያሉት በጣም ኦልድ ስልኮች ናቸው። እነዚህ ያዞራችሁ የምጠቀሟቸው ስልኮች ናቸው። ኦልሞስት አሁን ላይ እነዚህ ዴድ ሆነዋል፣ ሙተዋል፣ ጠፍተዋል። ዘመኑ በጣም ከፍ ብሏል፣ ተራቋል። ያው እንደ ታሪኩ ነው እንግዲህ ተቀምጧል። የሆነ ታይም ላይ ይሄ የምጠቀምበት ስልካችን ላይ ስልካችን ራሱ ማለት ነው ታሪኩ ነው ይቀመጣል። እዚህ ጋር የምታዩት የመጀመሪያው የአናሎግ ስልክ መሳሪያ ነው። ያው እነዚህ በብዙዎቻችሁ ቤት አይጠፉ ማለት ይቻላል። ያንኛው ግን እዛ ጋር የመንግስት መስሪያ ቤቶች ሆነ ቤተ መንግስት አካባቢዎች ላይ ነው የሚገኙት። ሱብሃንአላህ። አስደናቂና አስገራሚ ነገሮችን እያየን ነው። በነገራችን ላይ ሀቢብ በጣም እርቦት ይዙያ ደቅ ብሎ ሳቀ። ለቪዲዮ ብሎ ነው ሳቀ። በጣም እርቦታ ችል። ያው ዛሬ ብዙም ነገር ማየት አልቻልንም። እንዳያችሁ ያው ትንሽ ቀዝቀዝ ብሏል ድባቡ። ልክ እንደ ተከፈተ አካባቢ ወር ደግሞ ዊክንድ ታይም ላይ አካባቢ ላይ ያው በጣም ብዙ ዝግጅቶች ይኖራሉ። እዚህ ጋር የምታያቸው እነዚህ እንትኖች በተለያዩ
ይሞላሉ። ያው ታሪየርሙ የሰራ ታይም ነው ሰው ምን ነገር የለም። ያው ግን በጣም ኢንጆይ ያረግነው በጣም አሪፍ ነገሮችን እያየንም አልሐምዱሊላህ ሀገራችን ያን ከፍ ያለች ትገኛለች። በነገራችን ላይ አርጀንቲናና ሳውዲ ጌም ነበራቸው እና ይህን ቪዲዮ በምንሰራበት ታይም አላየንም ነበረ። ሰው ነበረ ሳውዲ አሸነፈች ብሎ የነገረ በጣም ነው ደስ ያለኝ። ዊፕስ ደስ አላለ በጣም ማይተበቁት ኢስኩ ኔቨር እኛ ሳውዲ 20 ጎል ይገባባታል ይላል ሳውዲ መራች እንግዲህ ያላ ፕላን እንደዚህ ነው። ስለዚህ ስትመኝ ከፈልገሽ ተመኝ። እንዳያችሁን በጣም ነው ኢንጆይ ያደረግ ነው። ሀቢብና እኔ በኩል በሆነ ውጤት ማሽ አድርገን ወተናል። ልክ እንደጀመራችሁት አካባቢ ላይ ላይክ ኖርማል ነው እና መሀል ላይ እንደዚህ የሚወርድበት ታይም አለ። እዛ ላይ አልቻልኩም፣ እሱም አልቻልም። አሪፍ ነው፣ በጣም አሪፍ ነው። በጣም ይፈሳል። እዚህ ጋ ፊት ለፊት የምታዩት መከላከያ የለበሰ ሮቦት አለ። ኮሚኒኬት ካደረገን እንሞክራለን። አንድ ቆንጆ ልጅ አገኘው ነው ያስተዋወቀች ነው። የሀበሻ ልብስ ነው የለበሰችው። በጣም ነው የምታምረው። እና ኦሪቻ ነበረ ለዩቲዩብ ቤተሰቦች ላስታውቅሻት። ኦኬ ችግር የለው ምናምን ብላለች። ሬዲ አንድ ሁለት ሶስት። እንዴት እንደምትምር አያቸው። ሄሚስ ሄሎ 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 ስቲል እስካሁን ምሳ ፍለጋ እየተንከራተትን ነው። መስቀል አደባባይ ነና እና እዚህ አካባቢ ላይ ያው ምግቦች አሉ የሚሸጡ። የምንፈልገው ምግብ ካገኘ እነሱ ጋር እንበላለን። እና በጣም ነው የራብን። ሽታ ደግሞ በጣም ነው እዚህ አካባቢ ላይ የሚሰሩ የተለያዩ ምግቦች አሉ። ላይክ ጁስ ላይክ እንደዚህ ፋስት ፉድ ነገሮች አሉ። ሽታው በቃ ይገለኝ ነው። ምግብ ከተገኘ እነዚህን አካባቢዎች ቼክ እናደርጋለን። ምን ነው ያለው እዚህ ጋር ነገር ያለ ፋይናሊ ልንበላ ነው። ትንሽም ቢሆን እንቀምሳለን እና ያው በጣም ስለራበን ምን አዘዝኩን? ያ ሳንዱች እና ጁስ ሊጨምር አይደለ? ያ ሀቢብ ደግሞ ስፔሻል በርገ ነገር ያዘዘ። ጁስ አለ አባ? ጁስ አለ? ጁስ ስፔሻል አድርግልኛ። ስፔሻል ጁስ እና
ሳንዱሽ አዘናል ለጊዜው ነው ግን ላይክ እንደ ስናክና ማይት ነገር ነው ይሄን ከበላን በኋላ ያው ትክክለኛ ምሳ የሚባለው ነገር እንበላል አሁን ታይሙ ስንት ነው ይሄ ከበላን በኋላ ነው ስንት ነው አሁን 11 ሰዓት ነው ደሞስቲያ 11 ሰዓት ያለ ነው ያገና ምሳ ልንበላ ነው ስናክ ነገር ቀምሰናው ዋናው ምግብ ደግሞ እንበላለን ማለት ነው ሲያውሳል ስልኪ ባትሪው እየሞተ ነው እስከሚሞት እንግዲህ ተረስላችኋል ቻው አፍካሩ እና ባት ይሄ ሁላችሁ ጁስ ይመጣለች እንጠጣለን ያሰቡት እንደዛ ብለው ነበር አሁን ፋይናሊ መቶለታል አሁን በቃ ቪዲዮን ልንዘጋው ነው አንሰማችሁም እንጨርሰው በቃ እናሳያችኋለን ቻው